አቶ ሲራጅ ፈጌሳ ተናገሩ። እንግዲህ አዋጁ ከወጣበት ጊዜ ጀምሮ ለቀጣይ 6 ወራት ተግባራዊ የሚሆነና የሚቆይ ነው የሚሆነው። በርግጥ ይሄ አዋጅ ቀጥሎ በ15 ቀን ውስጥ ጊዜ ውስጥ ህዝብ ተወካዮች ምክር ቤት ቀርቦ መስረቅ አለበት። ከዛ በኋላ ለ6 ወራት ስራ ላይ ይሆናል። ከዛ በኋላ እንደገና ማራዘም ካልተፈለገ ደግሞ ለ4 ወር ሁኔታውን ገምግሞ የተወካዮች ምክር ቤት የሚያራዝመው ነው የሚሆነው ማለት ነው። ከዚህ ውስጥ በህግ መንግስቱ ተገድበው እንዲቆዩ የተወሰኑ መብቶች እንደተጠበቁ ይቆያሉ። የአስቸኳይ ጊዜ አዋጁ ህገ መንግስቱንና ህገ መንግስታዊ ስርዓቱን ከጥፋት ለመታደግና የዜጎችን ደህንነት ለማስጠበቅ እንደሚያስችልም ነው የኮማንድ ፖስቱ ሰብሳቢና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ የተናገሩት። ይህ አስቸኳይ ጊዜ አዋጅ የታወጀበት ዋናው ምክንያት በሀገራችን በአጠቃላይ በአንዳንድ ቦታዎች ላይ ህገ መንግስቱና ህገ መንግስታዊ ስርዓቱን ለአደጋ የሚያጋልጡ የሁከትና ብጥብጥ ተግባራት ተከስተዋል። እነኚህ የሁከትና ብጥብጥ ተግባራት የህዝቦችንና ሀገርን የሚያወኩ የህዝቦች አብሮ መኖርን ለዘመናት ያዳበሩትን እሴት ለመናድ የሚደረጉና አንዳንድ ቦታ ላይ የሚጨመር በኃይልና በብጥብጥ የታገዙ ናቸው። እነኚህ ሁከትና ብጥብጥ ተግባራት በአጠቃላይ እስካሁን ባለው ሂደት ከጊዜ ወደ ጊዜ መንግስት የተለያዩ ጥረቶችን አድርጓል ለማስተካከል። ነገር ግን በየጊዜው እየጠፉ ያሉ የንጹሃን ዜጎች ህይወት እየደረሰ ያለው በንጹሃን ዜጎች ላይ እየደረሰ ያለው ከፍተኛ የሆነ የአካል ጉዳት፣ ከዚህ በተጨማሪም ደግሞ ከፍተኛ የሆነ የኢኮኖሚ ውድመትም ጭምር እያስከተለና በርካታ ዜጎችም ከአካባቢያቸው እንዲፈናቀሉ የማድረግ ሂደቱ፣ ከዚህ በተጨማሪም ደግሞ ዜጎች በነጻ ከቦታ ወደ ቦታ ተዘዋውረው የመስራት ህገ መንግስታዊ መብታቸውም ጭምር፣ ሀብት አፍርተው የመኖር ህገ መንግስታዊ መብታቸውም ጭምር አደጋ ላይ የወደቀበት ነው ሆኖ የተገኘው። አቶ ሲራጅ የአስቸኳይ ጊዜ አዋጁን አስመልክተው በሰጡት ማብራሪያም የአዋጁ ተፈጻሚነት በመላ ሀገሪቱ እንደሚሆንና በየጊዜው በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ እየተገመገመ እንደሚሄድም ገልጸዋል። ይህንን በተመለከተ ባልደረባችን ሙባረክ መሐመድ ተጨማሪ ማብራሪያ ሊሰጠን በቀጥታ መስመራችን ላይ ገብቷል። ሙባረክ እንደምን ውለሃል? በአስቸኳይ ጊዜ አዋጁ የተላለፉት ጠቅለል ያሉ መልእክቶች ምንድን ናቸው? እንደምን ዋል ጌታቸው። እንግዲህ በዜናችን ላይም እንደተጠቀሰው የአስቸኳይ ጊዜ አዋጁን የሚኒስትሮች ምክር ቤት በትላንትናው ዕለት ባካሄደው ስብሰባ ማወጁ ይታወሳል። ከዚሁም ጋር ተያይዞ እንግዲህ የአዋጁን ዝርዝር ጉዳዮች በሚመለከት ነው ዛሬ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ወይም ጸሐፊ እና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ መግለጫ የሰጡት። ከዚሁም ጋር ተያይዞ እንግዲህ በዛሬው ዕለት በዋናነት በመግለጫቸው ላይ ካነሷቸው ጉዳዮች ውስጥ አንዱ በዜናችን ላይ እንደተጠቀሰው አዋጁ ለስድስት ወራት የሚፈጸም ይሆናል። እየታየ የህዝብ ተወካዮች ምክር ቤት የሚራዘምበትና እንዲሁም የሚነሳበትን ሁኔታ የህዝብ ተወካዮች ምክር ቤት ሁኔታዎችን መርምሮ ውሳኔዎችን እንደሚያስተላልፍ ነው። ነገር ግን አሁን የታወጀ አዋጅ ለስድስት ወራት ተፈጻሚ የሚሆን እንደሆነ ነው ያነሱት። ከዚሁም ጋር ተያይዞ በመላው ሀገሪቱ ተግባራዊ የሚሆን አዋጅ እንደሆነም ነው ያነሱት። የአስቸኳይ ጊዜ አዋጅ ኮማንድ ፖስትም ተቋቁሟል። ኮማንድ ፖስቱም የሚመራው በኢፌድሪ ጠቅላይ ሚኒስትር ሲሆን 7 አባላት ያሉትም እንደሆኑ ነው ያነሱት። እንግዲህ ይህ የአስቸኳይ ጊዜ አዋጅ ተግባራዊ በሚሆንበት ወቅትም የተለያዩ የመብት ጥሰቶች እንዳይኖሩም የአስቸኳይ ጊዜ አዋጅ ኮማንድ ፖስት መርማሪ ቦርድ ይቋቋማል። ይህ መርማሪ ቦርድም የሚመራው እንግዲህ በ7 አባላት ያሉት ይሆናል። ቦርዱም የሚቋቋመው ከህዝብ ተወካዮች ምክር ቤት የሚሰየም እንደሚሆንም ነው የተጠቀሰው ማለት ነው። በዋናነት እንግዲህ ይህ አዋጅ በ15 ቀናት ውስጥ በህዝብ ተወካዮች ምክር ቤት ደርሶ ይጸድቃል ተብሎ እንደሚጠበቅም አቶ ሲራጅ በመግለጫቸው ላይ አንስተዋል። እንግዲህ 18 ንዑስ በተለይ አስቸኳይ ጊዜ አዋጅ ኮማንድ ፖስቱ የሚወስዳቸውን እርምጃ በሚመለከት 18 ጥቅል ንዑስ እርምጃዎችን በተለያዩ ጉዳዮች ላይ አተኩሮ እንደሚወስድም አንስተዋል። ከዚሁም ጋር ተያይዞ እንግዲህ በተለይም አመፅ ቅስቀሳ ጋር ተያይዞ ያሉ ጽሁፎች፣ መልእክቶች እንዲሁም ሰልፎች፣ ከዚሁም ጋር ተያይዞ እንግዲህ የመገናኛ ብዙሃን አውታሮችንም የሚመለከቱ የተለያዩ እርምጃዎችን እንደሚወስድ አስታውቋል። ይህ ጥቅል በመሆኑም የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በቅርብ እነዚህ ጥቅል መመሪያዎች የሚፈጸሙባቸውን ዝርዝር መመሪያዎች
እንደሚያወጣም አቶ ስራይ ተናግሯል ማለት ነው። በአጠቃላይ እንግዲህ በርካታ ጥያቄዎችም ከጋዜጠኞች ተነስተውላቸዋል። አቶ ስራይ በምሽት የዜና ወጃ ሰዓታችን ምን አይነት ጥያቄዎች ተነሱ? አቶ ስራጅስ ምን አይነት ምላሽ ሰጡ? እንዲሁም ጠቅለል ብሎ የአስቸኳይ ጊዜ አዋጁ ጥቅል ይዘት ምን ይመስላል የሚለውን ይዘን የምንቀርብ ይሆናል። ለአሁኑ ያለ መረጃ ይህን ይመስላል። ሙባረክ፣ በወቅታዊ ጉዳይ ላይ ላደረስክን መረጃ አመሰግናለሁ። የኢፌድሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ከስልጣን የመልቀቅ ጥያቄ በተመለከተ ከተለያዩ የሀገሪቱ አካባቢዎች የደረሱንን አስተያየቶች ተከታትለን እንመለሳለን። ያለው ሁኔታ አንጻር ነገሮቹ ቢስተካከሉ ደስ ይለናል። ያው ሰላም ነው የምንፈልገው፣ ለሌላውም ደግሞ ጥሩ ተሞክሮ ይሆናል ብዬ አስባለሁ። እንደሚገባኝ ከሆነ መንግስት ብዙ የቤት ስራ እንዳለበት ነው። አንደኛ ወጣቱ በትንሽ ነገር የሚጓዝ ሆኖ ነው እያየን ያለ ነው እና በወጣቱ ላይ ብዙ ቢሰራ ይህንን ለሌላ ተልእኮ ሌሎች አካላት ኃይሎች እንዳይጠቀሙ ወጣቱ ላይ መስራት፣ ሰላማዊ የሆነ ሽግግር ተደርጎ የነበረው ልማት እንዲቀጥል ቢደረግ የተሻለ ነው ብዬ አስባለሁ። የተኛው መንገድ ሰላም ተፈጥሮ ህዝቡ ሳይጎዳ፣ ንብረቶች ሳይጎዱ፣ መንግስት ተቋማቶች ሳይጎዱ በየተኛው መንገድ ሆኖ ኢትዮጵያዊ ህዝብ ማለት ኢትዮጵያዊነት ተሰምቶለት እያንዳንዱ በሰላማዊ መልክ ቢንቀሳቀስ የሚተካውም አመራር ቶሎ ብታወቅና ሀገሪቷ ወደ ነበረችበት ሰላም ወደ ነበረችበት ልማትና ዲሞክራሲ ብትሄድ ደስ ይለኛል። የጠቅላይ ሚኒስትር ጥያቄ በጣም በሚደነቅና ላለው ሰላምና ጸጥታ ለሀገራችን ወጣቶችም ይሄ ትልቅ ማሳያ ነው ብዬ ነው የማስበው። ጋፊ ንታኒ ሙራጋሜ ጋፊ ተነሞ ፍርማተክኖ ምትትርሞ ህብረተሰቡ ለሚያነሳው ጥያቄ ምላሽ መሰጠት ስላለበት ቀጣይ ትውልድም ስልጣንን ዲሞክራሲያዊ በሆነ መልኩ ማስረከብን ከዚህ ሊማር ይገባል። ይመረጣል ተብሎ የሚጠበቀው የመንግስት አመራር ማለት ነው ጠቅላይ ሚኒስትር ይህንን ከዚህ የወሰደውን ልምድ ወስደው ለህዝቡ ቅድሚያ መስጠትን መውሰድ መማር አለበት ይላለው። ለሚከሰተው ችግር ለአካባቢ ለፖለቲካዊ ኢኮኖሚያዊ እና ማህበራዊ ችግሮችም በቆራጥነት መፍትሄ ለመስጠትም ሆነ ለማረጋጋት ተግቶ የሚሰራ ጥሩና ቆራጥ ጠቅላይ ሚኒስትር ሊመረጥልን ይገባል። በፍላጎቱ ስልጣንን ማስረከብ ይሄ ያልተለመደ ነገር እንደሆነና ለወደፊቱም ደግሞ ሊለመድ የሚችል ነገር እንደሆነ ለድርጅቱ የሰጠው መግለጫ እንደ ግሌ ጥሩ ነው ብዬ ነው የማስበው። ማንም ሰው ከዚህ ትሬንድ ሊማርበት የሚገባ ነገር ነው ብዬ ነው የማስበው። የኢፌድሪ መንግስት የተጀመረውን የጥልቅ ተሃድሶ እንቅስቃሴ ከዳር ለማድረስ ተገቢውን ህዝባዊ አመራር መስጠቱን እንደሚቀጥል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታወቀ። ጽህፈት ቤቱ ለኢቢሲ በላከው መግለጫ ባለፉት 26 ዓመታት በሀገሪቱ ፈጣንና ተከታታይነት ያለው እድገት ቢመዘገብም ከ2007 ወዲህ ግን ህዝብን ለምሬት የዳረጉ የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች በስፋት ማጋጠማቸውን ገልጿል። መንግስትም በሀገሪቱ የሚስተዋሉትን ዘርፈ ብዙ ችግሮች በመለየት በተለይም ደግሞ ወጣቶች የሚያነሷቸውን ጥያቄዎች ለመመለስ የአጭር የመካከለኛና የረጅም ጊዜ መሰረታዊ አቅጣጫ በማስቀመጥ ስራ መጀመሩን አስታውቋል። የተጀመረው የዲሞክራሲ ሂደት ጥልቀት እንዲኖረውና የፖለቲካ ምህዳሩን በማስፋት በመሰረታዊ ሀገራዊ ጉዳዮች ላይ ሀገራዊ መግባባትን ለመፍጠር ሲባልም የተለያዩ ቅጣቶች ተፈርዶባቸው የነበሩ የህግ ታራሚዎች ክሳቸው እንዲቋረጥና በይቅርታ እንዲለቀቁ መደረጉንም ነው ጽህፈት ቤቱ በመግለጫው ያመለክተው። ከዚሁ ጋር በተያዘ ሁሉንም ችግሮች በአንድ ጀንበር መፍታት እንደማይቻል የገለጸው ጽህፈት ቤቱ አሁን ያጋጠመውን ጊዜያዊ የጸጥታና ሰላም መደፍረስ ችግር መንግስትና ህዝብ እጅ ለእጅ ተያይዘው በአጭር ጊዜ እንደሚፈቱት አስታውቋል። ጽህፈት ቤቱ እንዳለው የሰው ህይወት በማጥፋትም ሆነ የሀገር ሀብት በማውደም ችግሮችን መፍታት የማይቻል በመሆኑ ወጣቶችም ይህንን ተገንዝበው ሀገራቸውንና ህዝባቸውን በሚጠቅም ተግባር ላይ እንዲያተኩሩ ጥሪ አቅርቧል። መንግስት የህዝቡን ጥያቄዎች ሙሉ ለሙሉ ለመመለስ አጠናክሮ እየሰራ መሆኑን የገለጸው ጽህፈት ቤቱ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በገዛ ፈቃዳቸው ስልጣን የመልቀቅ ጥያቄም የሀገሪቱ የዲሞክራሲ ስርዓት ግንባታ የደረሰበትን ደረጃ ያመለክታል ብሏል። ህዝብ የሚያነሳቸውን ጥያቄዎች መንግስት ብቻውን ሊመልሳቸው አይችልም ያለው መግለጫው የሲቪክ ማህበራት፣ የሃይማኖት ተቋማት፣ የተለያዩ ህዝባዊና የሙያ ማህበራት፣ በአጠቃላይ ህዝቡ ራሱ ለተግባራዊነቱ ርብርም እንዲያደርግም ጠይቋል። የኢትዮጵያ ብሔር ብሔረሰቦች ከመንግስት ጎን በመቆም የጥልቅ ተሃድሶ እንቅስቃሴውን ከዳር ለማድረስ ላበረከቱት ድርሻ አመስግኗል። ኢትዮጵያና ሞሮኮ ከአንድ ዓመት በፊት የተፈራረሟቸው ስምምነቶች በሚተገበረባቸው ጉዳዩ ዙሪያ መከሩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሞሮኮውን ንጉሥ መሐመድ ስድስተኛ ልዩ መልእክተኛም በጽህፈት ቤታቸው ተቀብሎ አነጋግሯል።
ንጉስ መሐመድ ስድስተኛ ባለፈው አመት በኢትዮጵያ ባደረጉት ይፋዊ የሥራ ጉብኝት የተለያዩ የሁለትዮሽ ስምምነቶችን መፈራረማቸው ይታወሳል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከልዩ መልእክተኛው ሙስተፋ ፔራብ ጋር ስምምነቶቹ ወደ ተግባር በሚቀየሩባቸው ሁኔታዎች ዙሪያ መመረከራቸውን ውይይቱን የተከታተሉት የመንግስት ልማት ድርጅቶች ሚኒስትር ዶክተር ግርማ መንቴ ገልጿል። ባለፈው አመት ከተፈረሙት ስምምነቶች መካከል ድሬዳዋ ላይ በሞሮኮውያን የሚገነባው የማዳበሪያ ፋብሪካ አንዱ ነው። የማዳበሪያ ፋብሪካው ግንባታ ሁለቱን ሀገራት ተጠቃሚ በሚያደርግ መልኩ እንዲቀጥልና የማዳበሪያ ምርቱን ከሀገር ውስጥ ባለፈ ወደ ውጪ በመላክ ተጠቃሚ በሚሆኑበት ጉዳይ ላይ መክሯል። ፋብሪካው በመጀመሪያው ዙር በ2.4 ቢሊዮን ብር እንደሚገነባ ነው የተገለጸው። በሁለቱ ሀገራት መካከል የሚኖረውን የኢኮኖሚ ግንኙነት ለማጠናከር በሚያስችሉ ጉዳዮች ላይ መምከራቸውን ዶክተር ግርማ መንቴ መግለጻቸውን የዘገበው ሪፖርተራችን ተስፋዬ አባተ ነው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያለምንም የጸጥታ ችግር እንዲከናወን ጥበቃ ከማድረግ ባለፈ ለግድቡ ግንባታ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ የሰሜን ምስራቅ እዝ የመከላከያ ሰራዊት አባላት ተናግረዋል። የግንባታው ብሔራዊ ማስተባበሪያ ጽህፈት ቤት ለኢፌድሪ መከላከያ ሚኒስቴር የሰጠው የሰላም ዋንጫ ሰሜን ምስራቅ እዝ ገብቷል። ይመራደም የመከላከያ ኢንዶክትሪኔሽን እና የህዝብ ግንኙነት ያደረሰንን ዘገባ ያቀርበዋል። ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ የገቢ ማሰባሰቢያ እንደሆን ከግንባታ ማስተባበሪያ ጽህፈት ቤቱ ለመከላከያ ሚኒስቴር የተሰጠው የሰላም ዋንጫ የመጀመሪያ ጉዞውን ወደ ሰሜን ምስራቅ እዝ አድርጓል። በሰላም ዋንጫ የአቀባበል ስነ ስርዓት ወቅት ግድቡ ከተጀመረ ጊዜ ጀምሮ በየአመቱ ቦንድ መግዛታቸውን የተናገሩት የሰመራ ከተማ ነዋሪዎችና የሰሜን ምስራቅ እዝ የመከላከያ ሰራዊት አባላት በቀጣይም የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። ከሰራዊቱ የሚጠበቀው ያው ተልኳችን በአስተማማኝ መንገድ መፈጸም በሚያስችል መንገድ ነው ሊኖርብን የሚችለው። አንደኛ እስካሁን በቦንድ ስጦታዎች እየሰጠን ቆይተናል፣ ቦንድም ቆርጠናል። ከጎናችሁንን መስዋዕት በሚያስፈልገው መስዋዕታችን እየከፈልን ገንዘብ በሚያስፈልገው ገንዘብ እያደረግን ለህብረተሰቡ ድጋፍ እየሰጠን እንቆማለን። ዘብነ በዚህ በመከላከያ ሰራዊታችን ከገንዘቡ እስከ ህይወቱ ሲሰጥ በማየቴ ከዚሁ ተነሳሽነት ደግሞ እኔም ያው የድርሻዬን በዚሁ በዛሬው ቀን እዚህ የምታዩት ቦታ ላይ ያው 30,000 ብር ሰጥቻለሁ። የዋንጫ ወርክክብ ስነ ስርዓቱን ምክንያት በማድረግም የእዙ የመከላከያ ሰራዊት አባላትና የሰመራ ከተማ ነዋሪዎች ከ400,000 ብር በላይ ቦንድ ገዝተዋል ተብሏል። የሰሜን ምስራቅ እዝ ምክትል አዛዥ ሜጀር ጄኔራል በላይ ስዩም በእዙ አባላት በኩል የሚደረገው ድጋፍ ተጠናክሮ እንደሚቀጥልም አረጋግጠዋል። የመከላከያ ሰራዊታችን ከህዝባችን አብራክ የወጣ የህዝብ አገልጋይና የህዝብ ወገንተኝነቱ ያለው ሰራዊት በመሆኑ ህዝባችንን ከጎኑ በማሰለፍ የሰላም ባለቤት እንዲሆን በማድረግ ለአስተማማኝ ሰላም እንደሚጥረው ሁሉ የህዝባችን ቃል ክዳን መሰረት የሆነን የታላቁን ህዳሴ ግድባችን ፕሮጀክት ቀን በሐሩር ሌት በቁር በጠንቀቅ በመጠበቅ ላይ ይገኛል። በቀጣይም የግድቡን ደህንነት በንቃት የመጠበቅ ተግባራችን አጠናክረን እንቀጥላለን። የአፋር ክልል ምክትል ርዕሰ መስተዳድር አቶ አወል አርባ በበኩላቸው ሰራዊቱና ሌሎች የጸጥታ ኃይሎች ለህዳሴ ግድቡ ግንባታ የሚያደርጉት ድጋፍ በአርአያነት የሚጠቀስ ነው ብለዋል። የሰራዊቱ አባላት ለግድቡ ግንባታ በቦንድ ግዢና በስጦታ ከፍተኛ የሆነውን ድጋፍ እያደረጉ ከመሆኑ በተጨማሪ ግድቡን ከጸረ ሰላም ኃይሎች ሌት ተቀን እየጠበቁ መሆናቸው የሚያደርጉት ድጋፍ ወደር የለውም። የህወሓት ማዕከላዊ ኮሚቴ የድርጅቱን 43ኛ ዓመት የምስረታ በዓል አስመልክቶ የሰጠው መግለጫ። ማዕከላዊ ኮሚቴው የካቲት 11 የህወሓት የምስረታ በዓል ምክንያት በማድረግ ለኢቢሲ በላከው መግለጫ እንደገለጸው የትግራይ ህዝብ ጸረ ጭቆናና ኋላቀርነትን በተደራጀ መልኩ መታገል ከጀመረ እነሆ 43 ዓመታትን ሞልቶታል። የትግራይ ህዝብና መሪ ድርጅቱ ህወሓት ከሌሎች ኢትዮጵያውያን ወንድሞች ጋር በመሆን የጸረ ፋሽስት ትግሉን በድል ተወጥቷል። ባለፉት 26 ዓመታትም የተለያዩ ድሎችን አስመዝግቧል። ሆኖም ግን የትግራይ ህዝብ ከድህነት ለመውጣት ባደረገው ትግል ለውጦች ቢመዘገቡም በመሪ ድርጅቱ ህወሓት የአመራር ጉድለት ምክንያት ቀጣይነት ያለው ለውጥ ማስመዝገብ አልተቻለም ብሏል ማዕከላዊ ኮሚቴው በመግለጫው። የድርጅቱ አመራር ህዝባዊ ወገንተኝነቱ ተሸርሽሮ ህዝቡ በፍትህና ዲሞክራሲ ጦት እንዲቸገር፣ ስራ አጥነት እንዲስፋፋና በመቶ ሺዎች የሚቆጠር ህዝብ